ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች ከመላው ዓለም ያሰባሰብናቸውን ለዕለቱ ይሆናሉ ያናችሁ ዜናዎች እየቀርበሉ ከዜናዎቹ ጋራ ብርሃን ሙሴ ነኝ። በባህር ዳር ከተማ በተለያዩ አካባቢዎች የተኩስ ልውውጥ መደረጉ ተገለጸ። አገዛዙ በአማራ ህዝብ ላይ በይፋ በጀመረው ጦርነት የተነሳ ለከፍተኛ ቀውስ መጋለጡና ኢኮኖሚያዊ ኪሳራ መውደቁ ሳያንሰው አሁን ደግሞ በባህር ዳር ከተማ ግብር ክፈሉ በሚል የአገዛዙ ተላላኪዎች የተንቀሳቀሱና ሱቆችንም እያሸጉ ይገኛሉ። ይህንንም ግብር የማስከፈል ዘመቻና ሱቆችን የማሸጉን ተግባር እያስፈጸሙ ባሉ ወዳደር የአገዛዙ ተላላኪዎች ላይ በፋኖች የማያዳግም እርምጃ የተወሰደባቸው ሲሆን ይህንንም ተከትሎ በከተማ የተኩስ ልውውጥ የተደረገ እንደሚገኝ ታውቋል። በመሆኑም በባህር ዳር ከተማ አንዳንድ አካባቢዎች ማለትም ከሰባት አሚት እስከ አዲሱ መናኸሪያ፣ ከሆምላንድ ሆቴል እስከ አማራ ሚዲያ ኮርፖሬሽን ድረስ ከባድ ውጊያ ቃል አቀባዩ እንደገለጸው የአገዛዙን ተልእኮ አስፈጻሚ የሆኑ ግብር ሰብሳቢዎች ላይ የእርምት እርምጃ በፋኖ መውሰድም ገልጿል። ይህም በፋኖ የተወሰደው እርምጃ ለአገዛዙ ድሮንና የአማራ መጨፍጨፊያ መሳሪያ መግዣ የሚሆኑ ገቢ የሚሰበስቡ አካላት ከድርጊታቸው ካልተቆጠቡ ተመሳሳይ እርምጃ እንደሚወሰድ ማሳያ መሆኑን ገልጿል። ሙሉ ሰው የናይባት እባላለሁ። የአንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። በትናንትናውና በዛሬው ዕለት በባህር ዳር የተፈጠረው ሁኔታ ምንድን ነው? ባህር ዳር ከተማ ላይ እንደሚታወቀው ሌሎች አካባቢዎች መሰብሰብ ያልቻለውን ግብር እዚህ ከተማው ላይ ጣና በመፍጠር የመቶ ሺህ ብር ወይም የሀምሳ ሺህ ብር ወረት ያላቸውን ነጋዴዎች 200 እና 300 ሺህ ብር ግብር እንዲከፍሉ በማስገደድ ህብረተሰቡም ለዚህ ጨፍጫፊ ኃይል ግብር አንከፍልም በማለት እስካሁን ግብር አልከፈለም ነበር። ነገር ግን አሁን ላይ አስገዳጅ ሁኔታዎችን በማሰማራት በትናንትና ሁለት በቀበሌ 14 እነዚህን የነሱን ሰብሳቢ ኃይሎች አሰማርተው ሱቆችን እያሸጉ ነበረ እና ለማስተማሪያ ይሆን ዘንድ በሁለቱም ላይ የእርምት እርምጃ ተወስዶባቸዋል። በተመሳሳይ በዛሬው ዕለት በቀበሌ 16 ተመሳሳይ ስራቸውን ቀጥለው ነበር። በእነዚያም ላይ ተመሳሳይ አይነት የእርምት እርምጃ ተወስዷል። ቀጣይ የንግድ ማህበረሰቡም ሆነ እነዚህ ለብልጽግና ለድሮን መግዣና ለአማራ ህዝብ መጨፍጨፊያ ገቢ የሚሰበስቡ አካሎች ከድርጊታቸው መቆጠቡ ከሆነ ተመሳሳይ የእርምት እርምጃ እንደምንወስድ ማሳያ የሚሆኑ ሙከራዎችን ነው ያሳየን። በተመሳሳይ በዛሬው ዕለት በአድማ ብተናና በመከላከያ በኩል ባህርዳር ከተማ ላይ ከፍተኛ ውጥረት ተፈጥሮ ነው የሚገኘው። በአሁኑ ሰዓት 7 ቦታዎች ላይ የተኩስ ድምጾች ይሰማሉ። በተመሳሳይ ብዙ ቦታዎች ላይ ቦምብ እየተወራወሩ ነው የሚገኙት። ይህ ሁነት የተፈጠረው ባህርዳር ላይ ነው። በተመሳሳይ እኛ በምንመራው ክፍለ ጦር ዙሪያ ውስጥ በትናንትናው ዕለት መራዊ አካባቢ ተክለ ሃይማኖት ቤተ ክርስቲያን ውስጥ ተቃጠሎ ፈጥሮ ነበረ። እዛ ምሽግ አላቸው እነሱ። ህብረተሰቡ እሳቱን ለማጥፋት ሲሄድ ተኩሰው ህብረተሰቡን መለሱ። ከዛ በኋላ ምንድን ነው መነኮሳት ተው እሳቱን እያጠፉ ባለበት ሰዓት በመነኮሳት ቤት ገብተው ያላቸውን ሀብትና ንብረት ይዘው ወጥተዋል። በዛሬውና በትናንትናው ዕለት በእኛ ክፍለ ጦር በሚመራው ቀጠና ውስጥ የተከሰቱ ክስተቶች እነዚህን ይመስላሉ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ብልጽግና ለመቀላቀል በድርድር ላይ መሆኑ ተሰማ። ከኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲ ዝርዝር የተሰረዘው ህወሓት ባለፉት ዓመታት ህገወጥ ነው በሚል ሲተች የነበረውን ገዥውን ፓርቲ ለመቀላቀል ተከታታይ ድርድሮችን እያደረገ መሆኑ ዋዜማ ዘግባለች። ከሁለት ዓመት የደም አፋሳሽ ጦርነት በኋላ የፕሪቶሪያን የሰላም ስምምነት የፈረመው ህወሓት ገዥውን የብልጽግና ፓርቲን በመቀላቀል ሀገራዊ ጉዳዮችን አብረው ለመስራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታዎችን ማስቀመጡን ታውቋል። ከብልጽግና በፊት የነበረው ኢህአዲግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው 4 ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ሲሆን የፓርቲው ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዲግ አባል ድርጅቶች እኩል ውክልና አይኖራቸውም። እየተካሄደ ነው በተባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና ስራ አስፈጻሚ ውክልና እንዲኖራቸው እንደሚፈልግ የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበውታል። ገዢው የብልጽግና ፓርቲ ግን ህወሓት የተናጥል ህልውናውን አክስሞ ብልጽግና እንዲቀላቀልና ውክልናውንም በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን ከሁለት ሳምንት በኋላም የብልጽግናው ምክትል ሊቀመንበር አለም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብሎ የሚያምኑ እንዳሉ ታውቋል።
በከፍተኛ የደሞዝ ክፍያ ከፋኖ ጋር እንዲዋጋ ዳግም የተቋቋመው የአማራ ክልል አድማ ብተና ኃይል እየፈረሰ መሆኑ ተገለጸ። በአጭር ቀናት ውስጥ እንደሚጨርስ አስበው የጀመረው ውጊያ መውጫ መግቢያ ያሳጣው የአብይ አገዛዝ አፍርሶት የነበረውን የአድማ ብተና ዳግም በማዋቀር ከፋኖ ኃይሎች ጋር እንዲዋጋ አስበው በከፍተኛ ደሞዝ ቢያሰማራው ውጤቱ እንዳሰበው አልሆነለትም። አብዛኞቹ የአድማ ብተና አባላት ፋኖን የተቀላቀሉ መሆኑ የገለጸው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጻዩ የሚሊሻ ኃይሉም የተበተነ መሆኑ ገልጿል። አገዛዙ በአድማ ብተናና በሚሊሻ ኃይል ላይ እምነት በማጣቱ ትጥቅ ሊያስፈታ መዘጋጀቱም ታውቋል። በጉዳዩ ላይም ፋኖ ማርሸት ጻይ የአማራ ፋኖ በጎጃም እዝን መልእክት እንደሚከተለው አስተላልፏል። የአድማ ብተና የሚባለው የብልጽግና ተቋም ፈርሷል። ሙሉ በሙሉ በቁጥር በርከት ያሉ ሻምበሎችና ሻለቆች ከየአካባቢው እንቅስቃሴ ጀምረዋል። ወደ ቤተሰቦቻቸውና ወደ አካባቢያቸው ብርጌዶች ለመቀላቀል ወደ ፋኖ ለመቀላቀል አብዛኞቹ መንገድ ላይ ናቸው። እኛ በአጠቃላይ በቤተሰቦቻቸው በትውልድ አካባቢያቸው ከተደራጀው የፋኖ ኃይል ጋራ ሄደው ገብተው እንዲታገሉ ፈቅደናል። በመጀመሪያ ተቋሙ ሙሉ በሙሉ መፍረሱንና ሁለተኛ ግን የአድማ ብተና አባል ሆኖ በመንገድ ላይ ያለን አካል ማንም ፋኖ በአስገድዶ ከመንገድ ላይ እንዳያቆመው ወደ ፈለገው አካባቢ በቀና ትብብር የትራንስፖርት እየሰጠ እንዲሸኘው ማንም አማራ ከዚህ በኋላ ወንድሙን ወገኑን እናት አባቱን እየወጋ የሚኖርበት ምክንያት ስለሌለው መፍረስ ስላለበት ነው አድማ ብተና የሚባለው እየፈረሰ ያለው። መፍረስ አለበት አድማ ብተና የሚባለው ተቋም ስሙ እስኪረሳ ድረስ አይደለም ተቋሙ በስም ደረጃ እስከመጠራት እስኪያቆም ድረስ መፍረስ ያለበት ተቋም ስለሆነ ስለዚህ አሁን በየሻምበሎቻቸው በየሻለቆቻቸው በቡድንም በግልም ወደ የአካባቢያቸው እየገሰገሱ ያሉ አድማ ብተና አባላት አሉ። ከነትጥቃቸው ከነትንቃቸው ማንኛውም የፋኖ አባል ቀና ትብብር አድርጎ ወደሚፈልጉት አካባቢ እንዲሸኝ ብቻ ይህን ትዕዛዝ አወርደናል። ተጨማሪ ሚኒሻ ነው። ሚኒሻ በተመሳሳይ ለብልጽግና ጠመንጃ መስጠት የለበትም። ማንኛውም ሚኒሻ ወደ አካባቢ ሂዶ ወደ ቤተሰቦቹ ተቀላቅሎ በሰላም ወደ ቤተሰቦቹ ተቀላቅሎ በአካባቢ ለሚገኝ የፋኖ አመራርና የፋኖ ሲሳተደር እንዲያስታውቁ በ24 ሰዓት ውስጥ ጠመንጃውን የሚነካበት የለም። ከፊት ለፊት ታስገባብርሃል ብሎ ለበቀል ወደ እሱ ቤት የሚሄድ ማንም ፋኖ የለም። ትዕዛዝ ወደና ሁሉም ሚኒሻ በተመሳሳይ በሰላም ወደ ቤቱ እንዲመለስ እንድር ሚታስተላልፉልን ሚኒሻውም እየፈረሰ ወደ ቤተሰቡ እየሄደ ስለሆነ በመሸማቀቅ መደበቅ እና ሌላ ሌላ ያሰገር ማለት ምርጫቸው ያደረጉ ነገር ግን ለወራ ከብልጽግና ጋር አብራችሁ ህዝባችሁበሚለውን የረሳ ነው ስለሆነ ከዛ ጀምሮ በአስቸኳይ ወደ ቤተሰቡ ሰላም ተቀላቅላችሁ አንደኛ የእርሻ ወቅት ስለደረሰ የዘር ተደረሰ እርሻችሁን አርሳችሁ ዘርታችሁ ቤተሰቦቻችሁን እንድታኖሩ ሁለተኛ ቦታ ሲታጉት ያለው የሚኒሻ አባል ካለ በሰዓት ውስጥ አመልክቶ ለአካባቢ የሚያሳልቀን አስቸኳይ እንዲተረነት የግድ መልዕክት ማስተላለፍ ነው የምንፈልገው። ስርአቱ በሁለት መንገድ ነው ጠመንጃ እያስፈታ ያለው። የመጀመሪያው በሶፍት ገዝቶ ያስገባው የነፍስ ወከፍ ወይም የተናጠል እንደ ክላሽ አርባ ጎራሽ አይነት መሳሪያዎችን ከ50% በላይ ፋኖ ማርኩበታል። ሰራዊት አብዛኛው ሰራዊት አሮጌ ከረመው አሁን ጀሬ የሆነ ነው አብዛኛው ሰራዊት። በራያ አካባቢ የተፈጠረውን የህወሓት ኃይል ወረራን ተከትሎ የተፈናቀሉ ዜጎች ከ50 ሺህ በላይ መድረሱን ኦቻ አስታወቀ። ካለፈው ሳምንት ጀምሮ በራያና አካባቢ የተፈጠረውን የህወሓት ወራሪ ኃይል ዳግም ወረራን ተከትሎ ከአላማጣ አካባቢ ወደ ቆቦና ሰቆጣ የተፈናቀሉ ዜጎች ከ50 ሺህ በላይ መድረሱን ኦቻ አስታውቋል። 42,000 ተፈናቃዮች ቆቦ ከተማ እንዲሁም 8,300 ተፈናቃዮች ደግሞ ሰቆጣ መግባታቸውንና አብዛኞቹ ሴቶችና ህጻናት መሆናቸውንም ቢሮ ገልጿል። ኦቻ በአላማጣና በቆቦ መካከል የትራንስፖርት አገልግሎት እንደቀጠለ መሆኑና በቅርቡም በአላማጣና በማይጨው ከተሞች መካከል የትራንስፖርት አገልግሎት ዳግም መጀመሩን አስታውቋል። ለዕለቱ ከአማራ ሚዲያ ማዕከል የያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።